هي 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 ويلكم تو اي تي ار يو انا ياسر ني زاري እንደተለመደው ባበደ ቪዲዮ መጥቻላችኋለሁ ዛሪ ደስ የሚል ቀን ነው 100 ሺህ ገብተናል ያ 100 ሺህ ከገባን በኋላ ምንም አይነት ቪዲዮ አለቀቅንም ነበር ዛሪ እንግዲህ ፈታ ዘና አመን ሊሆንል ማለት ነው እንዲሁም ደግሞ 100 ሺህ ሰንገባ ለሶስት ሰው ሽልማት ሸልማለሁ ብዬ ነበር እሱን እጣ አመናውጣ ይሆንል ማለት ነው 80 ሺህ 90 ሺህ እንዲሁም 100 ሺህ ሰንገባ የሚሸለሙ ሶስት ሰዎች አሉ የሶስቱን እጣ አሁን አመናውጣ ይሆንል እድለኛውን የሚያወጣልን ዌብሳይት ስር ገብተናል የቪዲዮውን ሊንክ እዛ ላይ ፔስት እናደርጋለን ከዛ continue እንለዋለን ማለት ነው ኦ 601 ኮሜንቶች አሉ 601 ስለዚህ ከዚህ ስር ሶስት እድለኞችን እናወጣ ይሆናል አሁን እናወጣው እድለኛ ጂቢ ሌፎን አሸናፊ ይሆናል ማለት ነው እሺ ፒኪ ዊነር አሲር ስንት ቻናል አለው 4 ተሳስተሃል 4 አይደለም ኦኬ እሺ 5 የሚላለ ታምራት መኮንን ታምራት መኮንን በትክክል ተመልሷል 5 ናቸው እነሱም ATR አሲር ታድ አሲር ክሊፕስ አሲር ሹርት እና ቲም አሲር ይባላሉ ያው አሲር ታድ ያለው ቻናሎች አምስቱም እነዚህ ናቸው ማለት ነው እሺ ታምራት መኮንን ኢንስታግራም ላይ አዋራይ ሄድሴት የምትወስድ ይሆናል ሁለተኛ ምን አውጣለት ቤተሰባችን ዘመናዊ ሰልፊ ስቲክ የሚወስድ ይሆናል እሺ ሄኖክ ሊዮ ይላል 5 ይላል አሲር ታድ ATR አሲር ክሊፕስ አሲር ሹርት እና ቲም ኦፍ አሲር ያ በትክክል ተመልሷል ሄኖክ ሊዮ እድለኛ ነህ ኢንስታግራም ላይ አዋራይ ሽልማት የምትወስድ ይሆናል ሶስተኛ ምን አውጣለት ቤተሰባችን ደግሞ ዋየርለስ ማይክሮፎን የሚወስድ ይሆናል ፒኬ ዊነር አምስት ቢስት ጊቫዌ ያ ቢስት ጊቫዌ ይላል አምስት ቻናል አለው አሲር ታድ ATR አሲር ክሊፕስ አሲር ሹርት እና ቲም አሲር ያ በጣም አሪፍ ቢስት ጊቫዌ ኢንስታግራም ላይ ግባና አዋራይ ሽልማትን የምትወስድ ይሆናል እንግዲህ ቤተሰቦቻችን እድለኞቻችን እነዚህን ይመስላሉ 100 ሺህ ገብተናል እንግዲህ በጣም አመሰግናለሁ ሁላችሁንም ለቀና ትብብራችሁ እስከዛሬ ድረስ ለቀና ትብብራችሁ እስከዛሬ ድረስ አብራችሁኝ ስለመጣችሁ እዚህ ድረስ ስላደረሳችሁኝ ከልብ አመሰግናለሁ ሁሉ ነገር የሆነው በእናንተ ነው እናንተ ናችሁ የገፋችሁ አሴር አለን ይያላችሁኝ እዚህ ያደረሳችሁኝ ማለት ነው ከልብ አመሰግናለሁ በቅርቡ ፕሌይ በተን እንቀበላለን በየተስፋ አድርጋለሁ ያ እንቀበላለን እንዲሁም ደግሞ ሁሉንም ቻናሎችን ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ እንደምታውቁት አሴር ታድ ማለት ዋናው ቻናላችን 166000 ሰብስክራይብ አካባቢ ደርሷል በቅርብ ጊዜ ላይ አሴር ታድ ላይ ብዙ ቪዲዮዎች ምን ለቅ ይሆናል ሶ ሰብስክራይብ አድርጉና 200000 ሰብስክራይብ ስንገባ ትልቅ ጊቫዌ አለ እስከዛሬ መጠቀምበት የነበረውን ረጅም ጊዜ ዩቲዩብ ሰራበት የነበረውን ዴስክቶፕ በስጦታ መልክ እንሰጥ ይሆናል ማለት ነው ያ ዴስክቶፕ ሰምታችኋኛል ስለዚህ ሁላችሁም ያንን ቻናል ሰብስክራይብ ያላደረጋችሁ አሴር ታድ ላይ ይሄዳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ደግሞ ለሽልማት ጓጉ ቋምጡ ቋምጡ በደም ያ 200 ሺህ ሰንገባ እንግዲህ ዴስክቶፕን በስጦታ መልክ መሰጣችሁ ይሆናል ማለት ነው ወደ ቪዲዮ how to make mom and dad part 4 ይላል ማም እየመጣች ነው ወይኔ what ቲቪ ሰብራችሁ ባሉና hey ማም እንኳን መጀመሪያ አትና what ቸኩሏል ማዘር ሊያዩስ ቸኩሏል በር እየከፋፈተች ነው በደንብ ማለት ይፈታል ማም እንኳን መጀመሪያ አትና ልጅ እንደምታስብ አይደለም ትንሽ ነው እሺ ምንድነው ነገር ያሰብኩት ነው ቆይ ማም ምንድን ነው ነገርኝ እዚህ ጋር ደናቀፈኝ ነበር ይሞት መታሁት ምን ሻውጆ ምን ይሰራልሻል what hey እናቶች በቲቪ ቀል ላይ አቁም እንዴ እና ሰፋጣ እረፍ ስነ ስርዓት እንኳን በቲቪ አይደለም ማለት ነው ሲኒ በሲኒ ቀል ላይ አቁም አራጭ ወይ ደሞ የሰማሁት ማለት ነው አንዱ ምን ይላል እሺ ረጅም ቸከስ መሳም ማለት ነው ከሻወር ላይ ዋ እንደ መጠጣት ነው እንዴ ይልክ ማለት ነው ከዛ አንዱ ደሞ ምን አለ no one man ወፍራም ቸከስ አንዱ ወፍራም ቸከስ ራሱ ልጅ ነው አሉ ወፍራም ቸከስ ያስጨፈረ ሳልሳ ዳንስ ማለት ነው ሳልሳ አስጨፍሮ ከዛው ላይ እንዴት ነበር ዳንሱ ምናምን ስትለው ባለውለት ተከፋች ፍሪጅ ወደ ቤቴ ያስገባው ነው መሰለኝ በጣም ትቀልዳለህ በጣም አንዱ ደግሞ ምን ይላል ግንባር ላይ ችግር አለብኛል አንዱ አጭቀስ ግንባሯ ግብደ ከመሆኑ የተነሳ ዝናብ ላይ እሽ ትለቁሳለህ ተቀልዳለህ ምን አይነት ግንባር ነው
ኢማጂን ስራጭታል ዝናብ ላይ ተጠለላችሁ ይሄ ግንባራችሁ ትልቅ ነው ሲጋራ ተለኩሳላችሁ ባም ካይ እግሪሽ እንዳትቀሳቀሽ እንዳትቀሳቀሽ ለምን የቆምሽ ቦምብ ላይ ነው ስለዚህ ቀስብዬ እግሪሽ ስር ገብቼ ቦምቡን እስከማከሽፈው ድረስ እግሪሽን እንዳትቀሳቀሽ አደራሽ ገብቶሻል አልኩሽ አይደል እግሪሽን እንዳትቀሳቀሽ ተግባባን ይቅርታ ፍቅረኛ አለኝ አረ እኛ ለከፋ ብቻ አይደለም ለከፋ ብቻ አይደለም ይውላ ሴቶች አንድ ያልተረዳችሁት ነገር አለ እኛ ካወራናችሁ የሆነ ነገር ካላችሁ ለከፋ ብቻ አይደለም እንዴ የምሪያ ነገር ተፈጥሮም ሊሆን ይችላል ይማጅ ገና ለገና ለከፋ ነው ምናምን ነገር አስታራቂው ፓርት 1 ሰላም ነው ሰላም እንዴት ነሽ ማንንም ሰጥቶሽ የማያውቀው እንድልስትሽ እንዴ በህይወትሽ ያስቀየመሽ ወይ ያስቀየምሽ ሰው የለም ማለት በህይወትሽ ሰው ስትሆን ላታስቀይም አትችልም የሚያስቀይምም አይጠፋም በትክክል ስለዚህ አሁን ያስቀየመሽን ሰው ማለት ነው ወይ ያስቀየምሽን ሰው ደውለሽ ይቅርታ ያለፈው አልፋል ከዚህ በኋላ ይቅርታ አድርጊላለሁ ይቅር በልኝ ትያለሽ እኔ 1500 ብር ሸልምሻለሁ ማለት ነው ማለት ከባድ ነው ብዙ ጊዜ ልታናገረኝ ሞክራ ጓደኛዬ ናት እኔም ቢብያታለሁ ነው አቁ በቃ ስለዚህ ያለፈው ነገር አልፏል አሁን ኦሬዲ ገብቶሻል ከዚህ በኋላ ይቅርታ አድርጊልሻለሁ ነው የምትያት እሷም ይቅርታሽ ልትቀበልሽ ትችላለች ስለ ከባድ ነው ለሞክር እድል ደውለሽ ደውላትና እንስማት ኖ ዌት ጋይስ ዌት እዚች ጋር ማለት ነው ይቅርታ ጠይቃት 1000 ብሩን እንዳትቀበሉ ብቻ እንዳትቀበሉ ብቻ ላው ዳር ሄሎ ሄሎ አይሰማም ማሙ ይሰማኛል ይቅርታ ልልሽ ነው ደወልኩት ብዙ ነገር አሳልፈናል ያው እኔ እና አንቺ መሃል ጸብ መኖር አልነበረበት እኔም ወይ አንቺ ማጥፍተን ይሆናል ግን ይቅርታ አድርጊልኝ ከብዙ ጊዜ በኋላ እንዴት ደወልሽ ማለት ዛሬ ነው ይቅርታ ልልሽ ነው ደወልኩት ነው አይደለም እኔ እና አንቺ ብዙ ነገር አሳልፈናል የእሷን ነገር ፈንተሽ ከኔ ጋር እንዲመሆን ነበረበት አሁን እሷን ታያትና ማለት እኔ ስለሷ ልናወራ ሳይሆን የደወልኩት በቃ ይቅርታ እንድታደርግልኝ ነው እኮ ስለሷ ሳይሆን አሁን ይቅርታ አድርጊልኝ እሺ በጣም አመሰግናለሁ አሙዬ ደውልልሻለሁ እሺ በጣም አመሰግናለሁ አንቺም አይሻ ለኛ ለኢትዮጵያውያን ፍቅር አንድነት ይቅርታ ነው የሚያስፈልገንና የፍቅርን ሀያልነት ለኔም ለሌላ ሰውም ስላሳይሽልኝ በጣም አመሰግናለሁ ይሄ የፍቅር ዋጋ ሆኖ አይደለም ግን ያው ለመልካምነትሽ በጣም አመሰግናለሁ እሺ እኔና መልካም ቀንሽ ኖ ዌይ ኖ ዌይ ጋይስ ኖ ኖ ኖ ኖ ኖ አንቺ የፍቅር ሀያልነት የፍቅር ኖ ይሄ የፍቅር ሀያልነት አይደለም ይሄ የብር የገንዘብ ሀያልነት ነው ኢማጂን እስከዛሬ ድረስ እት ነበርሽ እናቲ እ እስከዛሬ ድረስ ደውለሽ ይቅርታ ያላልሻትልኝ 1000 ብር እሰጥሻለሁ ስላልሽ እ ይፈልጋችሁትን በሉ እናንተ የምሬ ነው ማለት እኔ ይሄ የፍቅር ሀያልነት አይደለም የገንዘብ እዚች ጋር ፍቅርን የፍቅርን ፓወር ሳይሆን ያዩት እኔ የገንዘብን የ1000 ብርን ፓወር ነው ያዩት እንደኔ ያስሚት የተሰማው ሰው ካለ ኮሜንት ላይ ግቡልኝ የምሬ ነው ማለት እዲ 1000 ብር ሊበላ አሁን የምር ጓደኛሽ ስታይ አይደብራትም ይሄን ቪዲዮ ይሄን ቪዲዮ ጓደኛሽ ስታይ 1000 ብር ተሰጥቶሽ ይቅርታ እንዳልሻት ስታቅ አይደብራትም እኔ ጓደኛሽ ሆን በጣም ነው የሚደብረኝ የምሬ ነው ማለት እርግጠኛ ነኝ እናንተም እንደዛ ቢሆንባችሁ ይደብራችኋል ብዬ ተስፋ አድርጋለሁ ኖ አረ ብር ብር እንዲ ፓወርፉል መሆኑ መቻውኩኝና አሪ ጋይስ ሀበሻ ነው ይላል በለው እግር ምንድነው አባቴ አበላም እንዴ ምንድነው ወይኔ ሀበሻ መሆን በእናት አሁን በዚህ ችግራችን ነው ቁንጣ ለብሰን ሰመር ምናሳልፈው ኦፍ ኮርስ ጣም ይከብዳል ይብላይ ላንቺ አያሳስብም ያንቺ እኮ ጨለማ ውስጥ አመድ በዱቄት ካላሉ አረ ዝም በለው እናት ጨለማ ውስጥ እጅ ነው ይመስል እሱማ ፍፉ በልቶ ነው የሚሆን እንዴ እንዴ ሀበሻ ነሽ እየወሯችሁ አንዴ ወማሪ ሀበሻ እንደዚህ አይነት እግር አለው ኬት መጥቶ ነው ወጠረ ብላ ወጠረ ስራ ስፖርት አረ እኔ እየበላሁ ነው እየሰራሁ ነው
አረ በእናትህ ግሩን አይተዋል ግን ዲ ወጥረንማ መስራት አለብን። አራው በእናትህ አበሻን እንያልን ያማረን ዲጂም ጂም በቃ አዎ አዎ ወጥረ ስራ የት ጂም ውስጥ ምን አይነት ችግር አለ መሰላችሁ? አብዛኛው ሀበሻ የእግር አይሰራ። አዎ የእግር አይሰራ። ይሄ ይበጥ በቃ አለቀ። ለምሳሌ ይሄን ተመልከቱ እስቲ። እግር አለኝ ነው የሚባለው ይለኝ ነው የሚባለው? አይ ቲንክ የኔ ትልቅ ነው ብዬ አስባለሁ። ይሄ ተፈጥሮ ያደለኝ ነው፣ ተፈጥሮ የሰጠኝ ነው እንጂ ስፖርት ሰርቼ ምናምን አይደለም ጋይስ። ያ ብቻ አብዛኛው ሀበሻ የሚሸወደው አንድ ነገር ምንድነው? ጂም ቤት ገብቶ የእግር አይሰራ። የምሬ ነው ብላችሁ ስለ ጡንቻውና ስለ ደረቱ ብቻ ነው የሚያስበው። ሰላም፣ የአስር ሺህ ብሩ ጨዋታ ቀጥለዋል። እሺ ስምሽዋን ሄላ። እሺ አሁን እዚህ ጋር 10000 ብር ይዣለሁ። የፈለግሽውን ብር ከዚህ ላይ ቆርሰሽ ተወስጂና ብሩን ትገምቻለሽ። ካገኘሽው ብሩ ሲቆጠር ተወስጂዋለሽ ማለት ነው። እሺ እሺ ቁረጭ። ለፍቶ እንዴ ይቻላል እንዴ? ስማርት ፋይት ጨዋታ እንዴ? ኤስ እንዴ ነው? ሴቶች ያስፈልጉናል፣ በብዛት ያስፈልጉናል። በቃ ምን የሆነ አብዛኛው ነገር ስፈልጉ ትንሿን ነገር ታጣላችሁና 200 ብር በቂ ነው አይደለ? ማናየባችሁ እንዲህ ዘግኖ ከመሳሳት። ያ ሺዝ ስማርት በጣም ማለት ነው። ወንድሜ ደውሎ ወንድሜ እንዴት ነህ? አሁን ስልኩን ስጩ በእናትሽ። ለምን ታነሻለሽ? ቶሎ ስጩ። ወይ ይሄ ግርጣት እኔ ላይ ነው የሚደርስ። እኔ ራሴ ወንድሜ እንዴት ነህ? አሁን ስልኩን ስጩ በእናትሽ። ለምን ታነሻለሽ? ቶሎ ስጩ። አንቺ የጠፋ ሰው እንዴት ነሽ? ሄሎ የጠፋ ሰው አንቺን የምትፈለኩ ልጁን አገናኝ። ወይ ወይ ባሪ ነፍኛ አገናኝ ነው። እኔ ብቻ ብያ ባይተዋር የሆንኩ ነው የመሰለኝ። እኔ ባይተዋር እኔ ባይተ ሁለተኛ እኔ ሰው አላምንም። የምር ወይ ክፈሏት፣ በቃ ለልጅቷ ክፈሏት፣ ለእኔም ክፈሉ። እኔ በጣም ነው የምናደደው። የምሬ ነው፣ በጣም ነው የሚደብረኝ። ሰው በእኔ ስልክ ደውሎ በቃ እከሌን አገናኝ፣ ይህ በተደጋጋሚ ሲሆን ያስጠላል አይደለ? በቃ በራሱ ሰው በራሱ ስልክ ይደውሉለት እንዴ! እርግጠኛ ነኝ ብዙዎቻችሁ ይደብራችኋል። ቅቤ እኮ ቆንጆ ነው። ለዛ ነው እኮ በሽተኛውን ሹ ቅቤ አትቀቢ። ምነው ልጅ ሰው አገኛለሁ ብለሽ አለ እንዴድ ብዬሽማ ነበር የሄድኩት። ያ ሞዶ ልጅ አወቅሽ? ከሌላ ሴት ጋር እኮ ማጋጠብኝ በላትሽ። ይኸውልሽ እሷ ቅቤ ተቀብታ ነው ያደጉት። ወያፍ ያለ አንቺ ቅቤ ተቀቢ ስልሽ እሺ አትይም። ኖ ዌይ ኖ ጋይስ ይሄ እናቶች በጣም በተደጋጋሚ የሚሉት ነገር ኢማጂን። እሷ ቅቤ ተቀብታ በልጅነትሽ ቤተሰቦችሽ ቅቤ ነጋዴ ነበሩ እንዴ? ሁልጊዜ ቅቤ ለምዶ ምትዩ አላወቀሽውም እንጂ ቅቤ ስንት ችግር ይፈታል። ደህና ዋላችሁ የዞረ ፀሐይ። ሰላም የምልሽ ፀሐዬ፣ ላስቸግርሽ ብዬ አይደለም። ቤት ክራይ ግን ሁለት ወር ሞልቶታል። ወይ ነጽዬ ረሳሁት አይደለም የአሮጊት ነገር። ቆይ ስጦታ ለመጣልሽ ያገኘሽ የቅቤ ደስ የሚል ሽታ በናት። ይህስ የስድስት ወር ቤት ክራይ ትቸሻለሁ። ዋት የቅቤ ፓወር ይሉታል። ይሄ ነው ዘ ፓወር ኦፍ ቅቤ። ሄላው ጤና ይስጥልኝ። ቱቱቱ በርገር ቤት ምን እንታዘዝ? ዴሊቬሪ ፈልጌ ነበር። ቦታው የት ነው ወንድሜ? ቱሉ ድምቱ አምጪልኝ በያ። ወይ ኮንዶሚኒየም ቢደርሰኝም አልመጣም። ምን ያህል ቢርቅ ነው ቱሉ ዲምቱ? የት ነው ሰዎች? የት ቦታ ሆ ሳትሰሙት ሰዎች የት ቦታ ሆ
ቁጭ አረጋው እሺ እሺ ታጨርሷ አይ አንተስ ደቡ ከነካሽ ገብቶሻል ማለት ነው ሰዎች የት ቦታ ሲነጫ ብየን ያቆምኩት ነጩ ሲ ነጫ ነጩ እሺ ማይ ዴርቲ ማይንድ ማለት ሌላ ታሪክ ሰዎች ሲነጫ ነጩ ሲነ ጫ ነጩ እ እሺ ስራ ቦታ ስራ ቦታ ሰዎች የት ቦታ ሲነጫ ነጩ ልታይ ትችያለሽ እሺ ባባይሉ ታክሲ ላይ ትራንስፖርት ትራንስፖርት ላይ ቤት ቤት ውስጥ ቤት ውስጥ ሃይሉ ከዚህ ነጻ ማንኛውም ቦታ ላይ ነጻ አዎ የት አንድ ቦታ መገለጽ አለበት አንድ ቦታ ትምህርት ቤት ትምህርት ቤት እሺ ቀበሌ አንደኛ መልስ ነው ቀበሌ ቀበሌ በቃ ማይ ነጻ ነጭ ይለባል what family episode አባዬ ፍቅለኛዬን ታወቃ ሰላም ነሽ ከሽታደሰ አንተ አንድ ቃል እንኳን መናገር ማችል ተብታባሰው እንዴት ነው እቺ ልጅ ያሳመንካት እኔ አባዬ ለምንድነው እኔ ከልጅነት ጀምሮ መሰርበኝ እኔ ጥሩ ልጅ አይደለሁ እንዴ ላንተ ምንድነው እኔ ምን አደረኩኝ አባዬ ልጅዎትን በጣም ነው የምወደው ልጅ እስቲ ይው ጅፊት እኮ ነው በዛ ላይ ተብታባ የምትወልጃቸው ልጆች ጅፊት እንደሆኑ ትፈልጋለሽ ፍቅለኛዬን አትናገሩብኝ ይሄ ክሩ እንደተጎለጎለ ካሴት እየተንተፈተፈ የሚያወራ ሰውዬ እንዴት ነው መስም አጠንጥኝ አጠንጥኝ ይበጅ አስገሩዝኝ የመረይ ነው አስገሩዝኝ በቃ ወንድማችሁ አይደል ስንት አመት ከነ ሸለፈት ነው እንጂ ወንድም ለመቼ ነው በቃ አስገሩዝኝ እኔ ቆሰቁሰዋል ምን ሆነ መቆሰቁሶ ብራዘር ለአንድ ሸለፈት ሁሉ አመት ተሸክሚና አንተ ማለት ወንድም መከታ በቃ የመረይ ነው አታስር ደቃረግላችኋለሁ በመችሉ አስገሩ በሸንበቆ ብቻ አስገሩ የኔ ፍቅር እንቺ ቦምቦሪ ነው እስቲ በላሽኝ አመሰግናለሁ የኔ ወንድም አመሰግናለሁ ወንድሜ ታሽ ወንድም ነው ዋና እንደዚህ አይመጣልኝ እቺ ቦምቦሪ ነው በልታ ወንድም ይተላልች እቺ ጎልድ ዲገር ጎልድ ዲገር ባንድ ፖፖሊ ነው ወንድም ረላሽ ወይ ጉድ አንተ ነው ጎልድ ዲገር የምር ትምህርት ቤት ከካሪኩለም ውጪ ያሉት ነገሮች ሆነ እንደ ቀልድ እንደ ጨዋታ ምናያቸው ነገር አለ እንደዛ ከሆነ ካሪኩለም ላይ ያሉት ነገሮች ቀልድና ጨዋታ ናቸው ኬሚስትሪ ሁለት ኬሚካሎችን በዚህ ጋርና በዚህ ጋር ቁጥር 2 2 ጨምረባቸው ባላንስ እናም ስትለኝ ያስቀኛል እኔ ኳስ ተጫዋች ከሆነ ምንም ፈልገው ሞርም ያሳስበኝ ሜዳው ላይ ያለው የራሴ ባላንስ ነው እንጂ ኬሚካሎቹ ሚዛናቸውን ቢስቱ ምንም ብዙም ያሳስበኝ ምን አገባኝ የሆነ ወረቀት ይዘመጣ ኬሚካሎች ነክራው ይሄ ነገር ቤዝ ነው ጥሩ ነው ግን እኔ ቤዝ ጊታር ደሞ ብጮህ ደስ ይለኛል በዛ ሰዓት አሲዲክ ነው ቤዚክ ነው ከመጥለይ ቤዚክ የሙዚቃ ወቀቶችን በማር ደስ ይለኛል ኬሚስትሪ ብቻ አይደለም ፊዚክስ የሆነ ድንጋይ ይዞ መጥቶ ወደ ላይ ተወርውሮ ወደ ታች ሲመጣ ያለው ፖቴንሻል ኤነርጂ ስንት ነው ፖቴንሻሊን ኤነርጂ የለኝም ይሄን ነገር ለመመለስ ሁለተኛ ደግሞ የድንጋዩ ፖቴንሻል የታሰበ ከሆነ የኔንም ፖቴንሻል ካልኩሌት አድርጉልኝ እንጂ ፎከስ እናድርግ እንጂ የኔን ፖቴንሻል ባዮሎጂ አስተማሪ የእናትየው አይን ጥቁር ነው የአባትየው ደግሞ ቡኒ ነው ልጃቸው ምንድነው አይኑ ከለሩ የታለ ልጅ አሳዩና አንዩ አይኑ አልተወለደም ግን ላልተወለደ ፍሪክ ነው እንዴ ይሄንን ፕሪዲክት ማድረግ ኢንትረስታቸው የሆኑ ሰዎች ሊኖሩ ይችላሉ
أنا جم بوكسين ياكو نمو مفلجو يناديو أنت تقول على استلين ما أنت أصواتك ولا مود إنديات تلم نبرن إيهم جواتا كوني أم جواتا بقدر ديني جواتا رمو تجوت من بارنا غريل أنا جوت بدينج من دنو من يارا قالو أنت أنا لما من دنو تارا قالو سلام ايطوبيا راسوان بمجيب شارج ايطوبيا راسوان راسوان بمجيب شارج هل تو اتلت مسو راسوان عرض سلام ايطوبيا راسوان بمجيب شارج ايطوبيا راسوان بمجيب مچالوان تكترو يسند مرت ودوچي ملاك جمرالج بزيم هاجريتوا من يهل اندت اقبج ما سايانو زنا زنا يسند مرتن ودوچي كميلكو موديل ارسوان درغا كوي تاروا بزي بكاميديو ميديا قفون ديقاف استدقا قفايد بتعم ديق قفونا عون يكرمو تمالكتوا عطو تقابو ورد عورتوا الدر عورتوا الدر رميلو شكون تالي سبسم كوتي عون أترام شكون تعرف سبسم كي عصر نتم سمت ميريان شي ولت متو شبر علي هرا سوز ميريان نبري مدابوست ووي أذكر على مدابوست انتري على سوز ميريان عصر سوز ميريان مالت فاتك على ياندي زاكا دم عصر على كي يهو سوز ميريان هرا الامو چو بيتس يهان لولا ميريان الامو چو مغا ولا ميريان انا عبدري عشو على الامو چو مالا بدريل مالا بدريل هلو ما بدرينو مين عبدرينو انت سكيتا ما قبرين عبدرينو عبدرال عبدرال هم بانلفو ميستيانات عبدركوات يو دسرين عبدكي يو تنش ليهنات ليهنات يا ميستيان كميستيان دوم ساعت كيادا عون امان بل سنبالانو منو قرسي سنبالانو منو لو ونسيح سنبالانو كل طبسنو من بلو مان بلد بفيت بنا بروسرات من نبار مبلس بفيت مرد چاو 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 تلنا تسانا بتاين هدا دقموت متعال لج يعلني على چل بلا ستل امريكا بس سوالو يتايو يشي بكول ملكتوان لكج عونم بيهون سيفي قدو ديفي لميمولو بالتسفا وطعتوش امريكا جوان كمتانسا جوان بتزرق يشادال ابرت سابو هقوت مساريا ببيتو ماسكمت مجمرو نغلاي هلوم ايتيوبياي ييغلون مكلاكيا لياققوم ايداداو اندهون سغاتال باندرباچن دغفي عالمو ياتناقراون زغبا شغوتي دنبرو دغفي عالمون گلوت اندميكترو يقرمال لو سيما دافوك تنش ببرم تغاشتاو نبر زرزرو شغوتي دنبرو زرزركو زرزرو شغوتي دنبرو هلاو شغوتي زك يلا شغوتي مندنو من من يارغو انت راند مندنو تارغو من دم تنكاكاو من اتنكاكا لالكم دي جي اجي عارف من دي انت اجي عارف موي شغوتي ا تاصل اتنكاكو نمل بقى ود ريبورتو اسغبايا ليش يا ود از موكرنيا من على من على من على يبال من غيري اتو من على بزو جواتا يشرال يمري مملاجو اديس كمطو كوميديانوس بتام عارفنا بتام جواتا مياقلج نو يمشى باتي غراتون تاتواچو اديس بوكسر مكير وندوج ወንዳት መስሉኝ የሚያምር አዩ ወት እንዴት ግንግም እንደምሸት ግማታም ካልሲዩም ምናምን ምጠር ብለዚህ ደምታጥታል አንተ ኤብላ ኤብላ ሁለቱ እና ኤብላ ምናሰረ ግን ብራዘር አባት የምር ተመጭኛለሽ ግን አሁን የተጨውስ ጫዋታ ከጫዋታ ከጉጪ ነው ከጉጪ እና ንግማማ እንዴት አለ ታጥበን ራሱን ለብሰን ዴም ይሄ ምግብ አይደለም እንደ ምግብ አይደለም ግን መጠጥ ነው መጠጥ ነው ምግብ ካልሆነ መጠጥ ነው what image image አባቴ ያ አንዳንድ እንደነት መልሶች ያስፈልጋል ሰዎች ቡን ነገር ቶርች ያደርጉ ሊሞክራሉ እኛ ደግሞ አፋቸው ዝግት ጠቅ ያምረይ ነው ማለት ጠቅ ማረግ መቻላለን ሰውየው የሚመልሰው ይጠፋል በርግጠኝነት ታሪና ምን ጀመርሽ እሺ ዳቡ ይታየኛል ፋንዲሻ አለ ጀበና አለ ከዛ ከጀርመው ኑ ቡና ጠጡ ስላልች እሺ ሳሪና ሳሪና ቡና ዋው ዋቀዳድ ዋው ዋቀዳድ ታሮኔ ጀበና ቡና እባኩት እየመጡ ባክራፒ ወዳሉ ቅርንጫፍ እየገቡ ኑ የጀበና ቡና ጠጡ
تلالي سارينا براسو عجي تكرتو براسو عجي تماسلو يوم قريب يتسوى شيء زاري فيديو عشان يني مثل الفتاة زن أغرم دارتش بتسفر رجالو لشان على شان عجيس كونه عشو أهونو سبسكريب بمارك بيت سبي هونو أرنيوم بيت سبوش تاك على شو فيديو لايك لايك ما ناشم دا كورونا فليك يا رجال شو هسوي استاشم كومنت لي ماسك مت كاتي بعاري فيديو سكن نكناي ملكان جزي